በሶሻል ሚዲያ ላይ ከተጠሉ ሰዎች እኔ ልዘግባችሁ። አሁን በተለይ አሁን ባለው ጉዳይ ከተጠሉ ሰዎች ሶሻል ሚዲያ ላይ ሮማን ህብረት ባንክ አንድ፣ ሁለተኛ ጃልወያ። ጃልወያና ሮማን ባዶ ናቸው። በጣም በጣም ወርደዋል። እናት የሚሰድብ ሰው ይዘገንናል። ምክንያቱም እናታችን ነው የምትሰማን። ገባችሁ? እናት እንዲሱን እየተባለ እናት ሻፈርት ብላ እናት አፈርት ብላ ምናምን እየተባለ ሲሰደብ ሰው ይሰማል። እናታ እና ያንን የሚል ሰው አይፈልግም። ያባራል። በቃ ጥሎ ይሄዳል፣ ጥሎ ይሄዳል፣ ጥሎ ይሄዳል። ጃልወያ ደግሞ እካክስል ሆን። እሱ ደግሞ ምን የሚባል መጽሐፍ አለ መሰላችሁ? አበሻ የማይወደው መለስተኛ ደሃ ይመቸዋል። አበሻ እክክ ያለ እከክ ግን አይመቸው። ምን የሚባል ከድህነቱ ግማቱ የሚባል ነገር አለ። አሁን ጃልወያ ከድህነቱ ግማቱ ይባላል። እንዲሁ እያየው ቁናስ ነው የሚመስል። እመቤቴ እዚህ ጋ ያለው ነገር በጣም ይደብራል። ፈጣሪ ጥቀርሻ ነው የሚመስለው እዚህ ጋ እና የሆነ ኢየሱስ እንትን ይመስላል። ሄርምዬ ውዴ እና ሁለት ሰዎች ተጣልቶ እንደ እድሜው አይደለች። አሁን ሮማንን ብታበቃ እንደ እድሜው አክት አታደርግ። ያውን ልጅ ወልዶ ልጅ መሳደብ አንቻውን ይቺን ሴት የመናገር ሞራል የለሽ። እንዴት በይ ቅድስትዬ፣ እንዴት ነሽ? የኔ ውድ ኪዱሻ የመናገር ሞራል የለሽ። ምቺን አሁን ለንደን ምናምን ብለሽ ለልጁ ልታሽቃብጭ መጣሽ። እንዳታሽቃብጭ ውሸታ። ልጄ እንደፈረም ብልኝ ብለሽ እየጮሽ አይደል እንዴ? ልጅሽን አፍሰምተሽ ልጅሽም ሳትልሽ ልጅን ሊደፍርብኝ ነው ሄኖክ ብለሽ ስሙን ስታጠፊ አልነበር እንዴ? ምን ነው እቺን ማስደም ምን አመጣ? ሄኖክ ልጄን ሊደፍርብኝ ነው ብለሽ ስታስወሪ ስታሰድቢ ስታሽቋልጭ አልነበርሽ እንዴ? አሁን ምን ተገኘ? ምን ተገኛው? አዎ ማንም አይፈልግሽም። እከታ እከካማሩ ግድ ማንም እናት ላይ ነው ምን ላይ ነው የምትደርሺው እንጂ። ስለዚህ ሰው አይወድሽ። ይሄ እንደማይወድሽ ሰው አሳይ። ሂድዬ ኑሪልኝ እኔ ውድ። በቃ በቃ። ስለዚህ አንዳንዴ ሂፖክረሲ የሚባል ነገር አለ። የራሷ ልጅን ደፈሩብኝ ብላ የውሸት አውርታ እችኛዋን ደግሞ ውሸታም እያለች ትሰድባለች። በራስሽ ማየት ኪድዬ። በቃ በቃ የኔ ውድ እመቤቴን፣ እውነቴን ነው። የራሷ ሲሆን ምንም ያልተደረገች ልጇ ስትከስም በዛ ክስ ያልከሰሰችውን ውሸታም ቀጣፊ መታ ሄኖክ ወንድማችንን ደፈረ አማራ ደፋሪ ነው እያለች ነበር ስታወራ ነበር። ቃል በቃል ቆዳ አሮጊት። ማንም አይፈልግሽም ሶሻል ሚዲያ ላይ። እኔን ሰድበሽ ነው የታወቅሽ። እኔን ያለ ስም ስም ሰጥተሽ ነው የታወቅሽ እንጂ ማን አባቱም አያውቅሽ። ማ እካክ እኔ ያንን ሰው ብቻና ብቻ ነው የምናገረው፣ የተናገረኝም ብቻ ያንም ጠብቄ። ሳትፈምሱ አልመልስም። ስትፈምሱ ነው መልሰው። ኪድዬ ረው አረባክሽ ኤልሹ እንዳታይሽ። ኪዱ ተይ ተይ፣ ከኤልሹ አታጣይ። ኤልሹ አሁን ትነክሰኛለች። መጣ አሁን አማራ ነው የሚሰደበው የፈረደበት። ሮማን ጨጨብሳ ተሸንፋለች። ማርያዬ የፈረደበት አማራ ደግሞ ይቀጠቀጣል። ጉራጌውን ለአንቺ ሊሰጥ የጉራጌ ወንድምና እህቶች ለሮማን ሊሰጡ እመቤቴ ድረሽ። የጉራጌ ጉራጌ ጸዳ ያለ ነው እኮ። ኧረ ይቺ ንከክ አናቃትም ነው ያለ። አማራን ነው የምትሰድበው። እርግጠኛ ሆኜ ነው የምነግራት። ጉቺ የስራሽን ይስጥሽ። እቺን ቋቋቲያ ማሳበድሻት። ጉቺ ይድፋሽ። አንቺ ምች አሳበድሻት። ተይ አማራ ፈረደበት። አሁን ሊላስ ትላንት የጎንደር ለብሳ ልታጃጅል ነበር።
እውነትሽን ነው? እውነትሽን ነው? አይሻልሽም የጎጃ አይሻልሽም የወሎ ለብሰሽ ብትመጪ ጥሩ ነበር ነው? ይርዱሽ እንጂ ሲምቦኒ አይደል እንደ ስምሽ? ሲምቦኒ አይደለሽ እንዴ? የት ሄዱ? ሲምቦኒ ሲምቦኒ ማልጎደኒ ማልጀታ ማልጀቴ ሲምቦኒ በጉዲፈቻ ኦሮሞ ወሰደኝ። ኦሮሞ ዝም ብሎ የሚሸወድ መሰለሽ እንዴ? የኦሮሞ ህዝብ እኮ ነቄ ነው። መቤቴ ኧረ ይመቸኛል። ኦሮሞ ኦሮሞ ህዝብን እንደዚህ መሸወድ የሚቻል መስሎሽ ነው? ሲምቦኒ ነኝ ብለሽ ልትበይ ሊበላ አካክ አካክ አርፈሽ ቁጭ ሊበላ አይበላ ሊበላ ሎሚ ጽባ ቫይታሚን ሲ ካልሲየም ነውና ለድድም ለድምስባይላ ነው ጠቃሚ ነውና ሎሚ ጽባ ቫይታሚን ሲ ካልሲየም ነውና ለድድም ለጥርስ ባህላለው ጠቃሚ ነውና ያዘው በለው እሸው እከክ የትም አትሄጃት እከክ የት ሄዱ እነ ሎሚ ጽባ? የባልሽ ዘመዶች የት ገቡ? ትግራይ ይወደኛል። የት ሄዱ? ሲምቦኒስ እንግዲህ ካየን በትዳር ከሄድሽ እንግዲህ ያው የወላለቀ አንድ ትግራዋይ ጠብሰሻል። የወላለቀ አለ አደለ? እሱ አለ። በዛ በኩል በትግራይ እንደ ዛሬ አርክቶኝ አያውቅም። ወንድ ሲባል ትግራዋይ ነው። እሺ ሲምቦኒ ነኝ አለ። የኦሮሞ ልጅን ልታጃጅ ሲምቦኒ ማልጀታ ማልጎደኒ ኦሮሞች ገለቶማ ብለው ሄዱ። ኧረ ትችላላችሁ። አንድ ነገር የምነግራችሁ መቤቴ ምስክሬ ነው ብላል። የኦሮሞ እውነተኛ ህዝብ ስለሰደብክለት አይወድህም። እመነኝ፣ አይወድህም። እነሱን ተታከ ሌላውን መስደብ አይወዱም። ግፍት አይሰጡትም። እሺ እንትና እንደሚወዱትና እንደማይወዱት እኔ ማ ጃልወያ ኦሮሞን ተለጥፎ ነው አይደል የሚሳደቡ? የትኛው ኦሮሞ ግፍት ሲሰጠው አይታችሁ ታውቃላችሁ? አምጡ። የትኛው ለጃልወያ ግፍት ሲሰጠው አይታችሁ ታውቃላችሁ? እኔ ማየው በሱ ነው። የሆነን ማህበረሰብ ሲሳደብ ጃልወያ አንድ ግፍት ማንም ነው የሚሰድበው። አይፈልጉትም፣ ግን አይናገሩም። ወጥ ደርስ ሞት አይናገሩ፣ በአናቱ ይተከላል። ምንም አይሰጡት። አያችሁ፣ ይሄ ነው ብቃት ማለት። እንዲሁም የአማራ ልጅ በደንብ ነው የሚያው። አማራ የሚሰጥ የአማራን ነገር አፕሪሺየት ስታደርግ፣ እውነቱን ልንገር፣ ጎበዝ ነው ኢትዮጵያ ስትል አማራ ምናምን ብለ ፖለቲካ ስትሰራ እንጂ ስለሰደብክ አይሰጥም። ትግራዋይ ጋር ብዙ እንደዚህ አይነት ነገር የለም። ትግራዋይ አሁን ጌም ስለተጫወትክለት ገንዘብ አይሰጥም። ፈና እንዲሁ ከተመቸው ሊሰጥ ይችላል ትግራዋይ እንጂ ምናምን ምናምን። ለዚህ ነው እኮ አሁን ሎዛ ጌም የማይጫወቱት። ማን አባቱም አይሰጣትም። ተፈንዳ አሁን ኩል ሊያዝብዝበው ጌማ ማትጫወተው አይሰጧትም። ምን አምጥተው ነው የሚሰጧ? አይሰጡም። ተግባባ። ያ ነው ጨዋታ።
ዛሬ ግን ሮማን ህብረት ተሰማ ውርደትሽን አየሽ። ጭራሽ ከቤታ ጋር ልጫወት ያለሽ? ከቤታ ጋር ከቤታ ከቤታ ጋር ከቤታ ጋር ግን ነይ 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 እስቲ መፈጠርሽን ትታያለሽ። እካክ ለመሰለ ሀቅ ያለው ሁልጊዜ አሸናፊ ነው። ሌላው አሽቃባጭ ስለሚባል እንጂ አማራን መደገፍ ሳይፈልግ ቀርቶ አይደለም። እመቤቴ፣ አሁን ለምሳሌ አብዛኛው ደቡብ አማራን ሲደግፍ አይቻል። እነ ኪያ ኪንጋማን ምናምን የሚባሉ ብዙ የደቡብ ልጆች እነ አባ ኪያ የሚባል አባ ኪያ ነኝ ከሳውዝ አፍሪካ ይላል። አንድ ነብዩ የሚባል ልጅ አለ፣ ግድን ግድ የወላይታ ልጅ ግብዳ የሚመች አባ ኪያ የሚባል ማብሮ ለደቡብ ለአማራ ያለው ፍቅር እነ ቤኪ እየተናገርኩ ነው። በጣም ምርጥ ምርጥ ሰዎች አይቻል። እነ ተሙንም ብታይ ውስጡ ፋኖ ነው። እመቤት ይመቸዋል። ሌሎቹንም አመጣላለሁ። አብዛኛው ወዳል አማራ ለምን ያከብራሉ። ደህና ነሽ የኔ ውድ ያከብራሉ። ለምን እንዳልኳቸው አይደርሱም። አሁን ለምሳሌ ጃልወያ ትግራዋይና ኦሮሞ እንደሆነ እየታወቀ አማራ ጠልቶት አያውቅም። አማራ ነክቶት አያውቅም። ዘርበል ወደዛ አላለ አንድ ቀን። አማራ ነበር የሚቀልበው። ይሄው አሁን ቀለባቱ ወጥቶ ማንም እያናፈጠ ቲክታክ ላይ መሳቅ ያርጉ። ጃልወያና ሮማን እንሚያህል የተዋረደ በሶሻል ሚዲያ ናቸው። ጉትዬ ከኔ ጋር ብቻ ነው ችግሩ። እዮዳ ጉቶ ከኔ ጋር ብቻ ነው ችግሩ። ከሌላ ሰው ጋር ችግር የለበትም። ጉትዬ የምትመቸኝ እኔ ናት። እኔ መጥናታት ጉትዬን ሞድ ለላስላስ አርጌ አስለቅሰዋል። ጉቶ እንቁርቲ ከኔ ጋር ችግር የለብኝ። እኔ ይመቸኛል። በተለይ እንቁርቲ የምትመቸኝ ቤተሰብ ጋር አልደርስ። እኔም ቤተሰብ ዋጋ አልደርስ። ከጋናዊ ፓስተር በስተቀር እምነካው የለ። ስለዚህ የእኔም ቪዲዮ እንደፈለጉ መስራት ይቻላል። ያልኩትን በሙሉ ለጥፉት። ደስታዬን ብያለሁ፣ ወደፊትም እላለሁ። እኔ ከማለት ወደኋላ ብዬ አውቃለሁ። ቤተሰብ እስቲ ንገሩ ብዬ አውቃለሁ። አላቅ እውነት ነው። አማራን የነካ የለውም በረከ፣ እንዲሁም ኦሮሞንም እንዲሁም ትግራዋይ። ትግራዋይ እንደ ህዝብ እኔ አልናገርም። ህወሓትን ግን ዘልዝዬ ይበላል። ህወሓትን ደምን ባስለቅሳለሁ። ትግራዋይን አልናገርም። አሁንም እልሃለሁ ትግራይን አልናገርም። ህወሓትን ግን ክራንቻ መልሻለሁ። በደስታ ነው መልሽ። ደስ ብሎ ዊልቸር ያስፈልጋቸዋል እላለሁ ህወሓትን። አይ ትግራይ እንነካው መታነቅ ትችላል። አየ ፖለቲካ የምትሰራው በስካቦኛ ነው። ያራዳ ልጅ ብልጽግና ለጠልጧል። ሲደብረኝ እየመጣ እና ወደ ጆካ እንዴት ነሽ? ኧረ ቆይ ሮማንን ልለጥልት ትንሽ ሮማን ላይ ላስላስ ነኝ ወይ የሚታይ አስለቀሳችኋት። ሲምቦኒ ስማ፣ አንተ እኮ ጠፍተ ቲክታክ ላይ ሲምቦኒ ሆናል ነበር እኮ እሉዬ። ሲምቦኒ ነኝ ተቀብያለሁ በጉድፈች። በነገራችን ላይ ኦሮሞ የእድሜ እንትን ገደብ አለ። አመቺሳም ጨጨብሲሳም ቢሆን ገደብ አለ። ኦሮሞ በአመቺሳ ሲቀበል ምን አድርጎ ነው መሰላችሁ? ትንሽ እድሜ
ከሰላሳ በታች ነው የሚቀበለው። ከሰላሳ መቅዶኒያ ለሚቀርቡ አይቀበልም። አቁመዋል። ጠይቃት አመቺሳ ከሰላሳ በታች ለሆኑ ብቻና ብቻ ነው የሚቀበል። ሲምቦኒ በሉኝ። ሲምቦኒ ማለት ሲተረጉም ለሮማን ለብቻዋ ሌላ ትርጉም አለ። ለሮማን ጨጨብሳ ማለት ነው ብለዋታል። ሲምቦኒ አካክ ተዋርደሽ ቁጭ ውርደት ትጠላለ። አባቴ ለእን እየነገርኩ ነው። አማራ ዘር ሳይለይ ሰው ይመቸዋል። ዘመድኩ ነው ኦሮሞ ነው። የሚመቸው አማራ አለ፣ የሚደብረው አማራ አለ። ስቲል ዘመድኩም በኢትዮጵያዊነቱን ክርክ የአማራ ፖለቲካ ያዋጣኛል ብሎ የመጣ ሰው አይነኩ። የኦሮሞ ፖለቲከኛም ስትሆን አማራ አይነካ። ፖለቲከኛ ስትሆን መብትን ከእንትና ጋር ገብተው ይነጋገራሉ። አሁን ቴዲ ቤት በስነ ስርዓት ከኦሮሞ ፖለቲከኞች ጋር ገብተው የአማራ ልጆች ይነጋገራሉ። ችግር የለበትም አማራ። ችግር ያለበት አሽቃባጭና አሽቋላጭ መርዘኞች ጋር። እኔን እኮ አማራ ስለሚወደኝ ነው የተጣላኝ። እኔ መሪ እንደሆንኩ አላቅም ነበር። እመቤቴ ምስክሬ፣ ለካ በአማራ ቤት ሰማይ ላይ ያለው ሰው ነኝ። አላቅም ነው። አንዳንዴ ጠንቋይ ለራሱ አያውቅም ይባላል። አላረፍም ነበር እመቤቴ። በጣም አማራ እንደሚወደኝ አላውቅም። የተወሰነ ቢወደኝ ብዬ ነው የማስበው። ለካ ማኝዜ ላይ ናት። ኢትዮጵያ ሲሄድ ሩዋንዳ የተደረገው በዛ ነው። አላውቅም፣ እመቤቴን አላውቅም። እመብርሃንን ለካ አማራ በእኔ ቀልድ አያውቅም። ምንም ብንላላስም ይኖ ቤተሰብ ቤተሰብ መላላስ አለ ይችላል ይችላል። እና አሁን ግን አጀንዳ ወደ አማራ ክልል የሚልክ አለ። እዚህ አምባሳደር አለ፣ አምባሳደር አለ። ነፍሴ እድሽ እድሽ እያደረገ ፈጠፈጣ። አምባሳደር አለ፣ ሞክራት። አማራ ክልል ላይ ምንም አጀንዳ አይነሳም። አከተመ ጆካ ኑርልኝ። ገብቶኛል። አሁን የገባኝ መቼ ነው? አንዳንዴ እመቤቴ ለራሴ የምሰጠው ግምት ብዙ አይደለም አይደለም፣ ብዙ የሰራው አይመስለኝም። የሚገባኝን ያህል ለአማራ ሰርች ያለው ብዬ አላስብ። ብዙ አሉ ብዬ አስባል። ተግባባል። ግን አሁን ሲገባኝ ጸጥ ለጥለካ ሌላውን ማስደርገው እኔ ነኝ። ሌላው መጥቶ አጀንዳ ሊሰጥ ሲል ወሽመጡን ቆርጬ ቁጭ ማድረገው እኔ ነኝ። ልካ አሁን ተግባብተናል፣ ቤተሰብ አሁን ተግባብተናል። ባዶ እንደምከት አሁን ለካ አውቃለሁ። ሁለተኛ ሚጣዬ ድሮኔ ናት። በሴት ድሮን አለች ማ ቤታዮ በሴት አለች ለአማራው፣ በወንድ ደግሞ እዚህ ጋር አለልህ። ሌላው ደግሞ በመጣበት ለሚመልስ ደግሞ ጆከር አለ፣ ተጠባባቂ። በእናት በምናምን ለሚመጡ ጆከር ይለቀቅባቸዋል። እናትን በዚህ ገብቼ ምናምን ለሚሉ ጆከርን ትልከዋል። ሂድ መቶላል፣ ተመጣጣኝ ይባላል። ሄዶ ሰክሎ ፈጥፍጦ ዳልቻ ጆከርን አይተነፍስም። እናቱ ትውለደው ዳልቻ እሱን የሚመጥነው ስድብ የሚሰድበው ይሞክር ጆከር። አሁን ተደራጅተናል፣ ተደራጅተናል። በወንድና ፖለቲካ ብለና ከየትኛውም ብሔርና ና ግጠመኝ ሚ ና ዜሮ ከታል። በሴቷ ቤት ታየዋለችል። ከዛ ጆከር አለ፣ ተጠባባቂ፣ ተጠባባቂ ጆከር አለ። አሁን ተጠናክሯል። የአማራ ቤት የመጨረሻ ተጠናክሯል። በከባድ ሚዛኖች ተሰብስቧል። እና ሲምቦኒ ረስቸው አንድ ዘፈን አለኝ፣ ይቅርታ አድርሱልኝ። ለህብረት ተሰማ ሎሚ ጽባ ቫይታሚን ሲ ካልሲየም ነውና ለድድም ለጥርስማ ሀይላሎ ጠቃሚ ነውና ሎሚ ጽባ
ቫይታሚን ሲ ካልሲየም ነውና ለድድም ለጥርስም ኃይል አለው ጠቃሚ ሰው ነውና ያዘው በለው ያዘው በለው እንል ነበርኛ። ልክ